ሁለት አይኖች እሳት አይነካቸው ማሉ የአላህ መልእክተኛ አለይሂ ሰላቱ ወሰለም አይኑን በከት من خشية الله አንደኛው አይን አላህን ፈርታ ያለቀሰች ሁለተኛ ወአይኑን ባተት ተህሪሱ في سبيل الله በአላህ Subhanahu Wa Ta'ala መንገድ في سبيل الله ስትጠብቅ ያደረች አይን ሁለቱ አይኖች እሳት አይነካቸው ማሉ ሐዲሱ ኢማሙ ተርሚዚ ዘግቦታል ወሰሐሁ አልባኒ رحمه الله تعالى في صحيح الترمذي ስለዚህ ይህ ትልቅ ነገር ነው ማለት ነው አብዱላህ ኢብኑ ዐምር ረዲየላሁ ዐንሁማ لأن أدمع من خشية الله أحب إلي من أن أتصدق ب1000 دينار اللهم فرجي مالكسي اللهم فرجي عندي مالكسي 1000 ዲናር ሰደቃ ከመስጠት ይበልጣል እኔ ዘንድ ይል ነበር ይሄን እመርጣለሁ 1000 ዲናር ሰደቃ ከመስጠት አላህን ፈርቼ ማልቀሴን የበለጠ እወደዋለሁ ይል ነበር ማለት ነው